ሐሴት ካላደረጋችሁ ሃሌሉያ ሳይ አሜን ኢየሱስ ጌታ አሜን ኢየሱስ ጌታ አሜን ክብር ለወደደን ለአባቱ መንግስት የካህናት መንግስት ላደረገን እንዲህ እንድናመልከው እንደ ሶቦምቦሳ ፈቶ ይለቀቀን ጌታ ለዘላለም የተባረከ ይሁን አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ወቅቱ ይሄን አበስተው አይናገራችሁ ግን በጎናችሁ ያለው ወደሱ ዞር ብላችሁ እንደታመራችሁ እንዴ በብርቱ ክንዳችሁ ነካ ብላችሁ ዛሬ በርስቴ ዛሬ የነጻነት ቀናችን ነው ሃሌሉያ አሜን የነጻነት ቀናችን ነው አሜን ክብር ለእግዚአብሔር ይሁን አሜን እግዚአብሔርን እናመሰግናለን አረፍ በሉ ዛሬ ማለዳ ጌታ የጸና ሊሆን ያለው ድምጹን አሰምቶኛል እሱን ነው ማድርገው ከዛ በኋላ እንጸልያለን እግዚአብሔር ለኛና እኛ ምን ኖርባት ምድር ለዚች ምድር መልካም ነው አሜን እስኪ አመን ተላላችሁ አሜን እስከ እግዚአብሔር በለው እስኪ እግዚአብሔር ለኛና እኛ ለምን ኖርባት ምድር መልካም ነው ባሉ እስቲ ሃሌሉያ ጌታ በማለዳ በክብር ድምጹ በማለዳ መንጊያ 11ኛ ሰዓት ላይ ስለ ኢትዮጵያ አመስግን አለ። አሜን። ሃሌሉያ። አሜን። በጣም ጥሩ ነው። የሀገራችን የወንጌል አማኞች ካውንስል የንሳ ጊዜ አውጇል። ከውጭም ንሳ ከውስጥም ንሳ በብዙ የታወጀ ነው እዚም የዛሬ ሳምንት እኛ ጋር በጣም ብርቱ የሆነ የንሳ ቅድመ አያቶቻችን የሞተ ያይል ያለቀሰን ንሳ ስንል ነበር ባለፈም ተናግሬያለሁ እግዚአብሔር ስለምድራችን ምንም ያወራኝ ነገር የለም በያለው ሳይብሩ ማውራት ወይም የራስ ዝና ወይም ናጌ ማፈር ነው የሚሆነው እውነተኞችና ኡነት ያለውን ምን ላይበት ነው የሚሆነው እግዚአብሔር አሁን ስለ ኢትዮጵያ አመስግን ያለ አሜን ንሳ ገባላለኝ አልቀሳላለኝ አመስግን ያለ አሜን አመስግን ያለው አመስግን አሜን ሃሌሉያ አሜን አመስግኑ እስቲ አመሰግናለሁ በሉ እስቲ ለምን ድነው እግዚአብሔር አመስግን ይችላል ጠይቃለሁ ለምንድነው አመስግን የምትለኝ አሁን ያለችበት ምጥ ከባድ ነው ከላይ ወደ ታች ከታች ወደ ላይ ከግራም ከቀኝም ጥል ውስጥ እንደገባች አይጥ ሊያድርጓት ጨምቆ ይዟታል ሃያላኖች በብርቱ ጉጡጫቸው የጨመቋት ነው ከስር ያለው ወደ ላይ የጠዛጠዛት ነው ከግራና ከቀኝ ተወጥራለች ትንፋሿ ያጠረች ነው ከጥቅት ጊዜ በፊት ይሄ ምንድነው ኮሮና የሚባል በሽታ መጣው ሰዎች ተጠቅተው ሆስፒታሉ ሲገቡ ኦክሲጅን ያጥራቸዋል እኔም ቀምሻለሁ ሃሌሉያ ሃሌሉያ አልሞትም እንጂ የሚመጣው ችግር ሁሉ ቀምሻለሁ ግን አልሞትም እስኪ አሜን ባሉልኝ አዎ ጦርነትን ብትል 12 ጊዜ ተበጣጥሻለሁ በጥይት ዱላን ብትል ቀምሻለሁ ረሃብንም አቃለሁ በሽታንም አቃለሁ ግን አልሞትም እግዚአብሔር የተናገረንን ሳላይ እስኪ አሜን ትላላችሁ ስለዚህ ልክ እንደዛ ኦክሲጅን እንዳጠረ ሰው ኦክሲጅን አጥረው ሰው የሆነ ነገር ይደረግለታል እኔ ቀምሻለሁ ኦክሲጅን ይከተትለታል
ምክንያቱም እገዛ እንዲሰጥ ኢትዮጵያውን እንደዛን ያለች ኦክሲጅን ተደርጎባት ከላይ ወደ ታች ሃያላኖች በቡጥጫቸው ነው በግራና በቀኝ በዙሪያ ያለው ትላንትና ሷ ያሳደገችው አካፍላ እየሰጠችው ጅቡቲ አካፍላ እየሰጠችው ሱዳን ኢትዮጵያ ነበረች ጅቡቲ ኢትዮጵያ ነበረች ሌሎችም ለሌሎችም ሃያላን የተበሉ በጣም ሃያላን የተበሉ ዓለም ጫፍ ያለው አሜሪካ ሊጫፍ ልቋት ሃሌሉያ እስኪ አሜን በሉልኝ እስኪ አሜን በሉልኝ አኔ ሲመጣልኝ ነው በያለው የእግዚአብሔር ሕዝብ ሲመጣልኝ እሱ ሲናገር ነው የምናገረው እኔ ሰማይ መንግስት ሰባኪ ነኝ ስለምድር መንግስት የሚሰብክ አይደለሁ ግን ዛሬ እግዚአብሔር የተናገረኝን ልንገራችሁ ጆሮአችሁን ከፍታችሁ ስሙ አመስግኑ አሜን የነገር ሁሉ መጣ ደርሷልና አመስግኑ አሜን ፍርዳችሁ ተወግዷልና አመስግኑ አሜን ጠላቶቻችሁ ወድቋልና አመስግኑ አሜን ሃሌሉያ ሳያላችሁ ማለት ታያላችሁ ሁሉ ሳይድር ታያላችሁ አምናግሮ ቃል ካፌ ሳይልክ እግዚአብሔር ምን እንደሚሰራ ታያላችሁ አሜን ክብር ለጌታ ይሁን አሜን በማለዳ ተነስተው እግዚአብሔር ለምን እንደው አመስግን መትለው አሁን ያለችበት ከባድ ነው በጣም ከባድ ነው ተጨምቃለች እኛ ጋር ነው ያደኩበት አገር ቆጮ የሚባላል እናቶቻችን ያን ቆጮ ረግጦ ነው ከጉርጋ ዳርጎ ነው የሚያበስሙ ካበስሉ በኋላ ከመቁረጣቸው በፊት በቃንጫ ታግለለ ይጨምቁታል በቃ ሲጨምቁ ውሃው ልቅ ብሎ ካለቀ በኋላ እንደገና በብላው ይቆርጡታል እሱ ካለቀ በኋላ እንደገና ያሹታል ከዛም ይጣፈጥፉታል አሁን እንደዛ ናት ኢትዮጵያ ለምን በየስ ምናገር እግዚአብሔር የፍጻሜ ቀኗ ነው አሜን የፍጻሜ ቀኗ ነው ምክንያቱም ክብሯን እንዲያዩ ሞቀት ነበርባቸው መነሳቷን እንዲያዩ መሰብሰብ ነበርባቸው ተሰባሰቡባት ሃሌሉያ ሃሌሉያ እስኪ ወደ ዛሬ ጌታ ወደ ሰጠይ ላካፍላችሁ ወደዛ ሐሳብ ከመደ በፊት ሚክያስ ምራፍ 4 እናውጡ ሚክያስ ምራፍ 4 ስለዚህ ምድር የእግዚአብሔር ሐሳብ ቢያውቁ ኖሮ ጣላቶቿ ባልመኩራት ነበር ሃሌሉያ ስለዚህ ምድሪቷን ጠፍጥፎ የሰራት እግዚአብሔር ስለምድሪቷ ያለውን ዓለማ ቢያውቁ ባልመኩራት ነበር የቱም አይነት ምድር ኢትዮጵያ ብቻ አይደለም የቱም አይነት ምድር እኔ በጉልበቴ ልግዛ ባላሎ ነበር ሰዎች ሚክያስ ምዕራፍ 4 ቁጥር 11 ጀምሮ ላንብብ አሁንም እርኩስ ትሁን አይናችንም በጽዮን ላይ ይዩ የሚሉ ብዙ አይዛብ ባንቺ ላይ ተሰብስቧል ነገር ግን የእግዚአብሔርን ሐሳብ አያውቁም ምክሩንም አያስተውሉም እንደ ነዶ ወደ አዱማ አከመችቷቸዋልና የጽዮን ልጅ ሆይ ቀንድሽን ብረት ጥርስሽን ናስ አድርጊያለውና ተነሺ አይጂ ብዙ አይዛብን ታደቂያቸዋለሽ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ አሜን ሃሌሉያ አሁንም እርኩስ ትሁን መወደቃዋን አይናችን ይዩ የሚሉ ብዙ አይዛብ ተሰብስቦብሻል ነገር ግን ስላንቺ ያለውን የእግዚአብሔር ሐሳብ አያውቁም ምክሩንም አያስተውሉም ካለ በኋላ የጽዮን ልጅ ሆይ ቀንድሽን ብረት ጥርስሽን ናስ አድርጊያለሽ አሜን ክብር ለጌታ ይሁን አመስግን ባለው ስትበጎናችሁ ያለው ሰው ማመስከን ምችለው ዛሬ ነው ወልስ ነው ክብር ለጌታ ይሁን እሺ ሶፋንያስ ትንብተ ሶፋንያስ ምዕራፍ 3 ላይ ያለውን ሐሳብ አንብና አምስት ነገሮች እግዚአብሔር የተናገረኝ እንላለሁ ቶሎ ብዬ ነው የምናገረው ትንብተ ሶፋንያስን በሙሉ ስታነብ ምዕራፍ 3ን ስለ አመጻኛይቱ ልጅ ነው የተናገረ ያለው ስለ ካዳታኝቱ ስለ አመጻኛይቱ ኢየሩሳሌም ስለ ካደቹ ስለ ይሁዳ ነው የምናገረው አምናገረው አስፈሪ ነው ነብዩ የምናገረው በጣም ከሚገርመኝ ነገር ነቢያቶች አስፈሪ ድምጽ ሲናገሩ ሞት ሲያወጁ እግዚአብሔር በታወጀ ሞት ውስጥ ህይወት ያመጣል አምናገረው የሚልካቸው ሰው ራሱ ነቢያትን የላከው ራሱ ልክ ሞት አዋጅ ሲታወጅ ጥፋት ሲታወጅ እግዚአብሔር ህይወት ያመጣ ታያላችሁ እንደገና እግዚአብሔር ሲነሳ ታያላችሁ የእግዚአብሔርን ርራሄ ቸርነቱን እዚጋ ትመለከታላችሁ እንዲህ ይላል ለአመጸኛይቱና ለረከሰች ለአስጨናቂይቱም ከተማ ወዮላት ድምጽን አልሰማችም ተክሰጽንም አልተቀበለችም በእግዚአብሔር አልታመነችም ወደ አምላኳም አልቀረበችም
በውስጦ ያሉ አለቆቿ እንደሚያገሳም በሶች ናቸው ፈረጆቹም እስከነገ ድረስ ምንም እንደማይ ምንም እንደማያስቀሩ እንደማታ ተክሎች ናቸው ናቢያቶችም ቅሌታሞችና ተንኮላኞች ሰዎች ናቸው ካህናቶችም መቅደስን ያርክሳሉ በሕግም ላይ ግፍ ሰርቷል እግዚአብሔር በውስጧ ጻድቅ ነው ይህ ሁሉ ወንጀል ሲሰራ እግዚአብሔር እዛ ውስጥ አለ ግን ጻድቅ ነው አሜን ናቢያቶቹ ቅሌታሞች ናቸው አላቃዎቹ ደም አፍሳሾች ናቸው ገዳዮች ናቸው እግዚአብሔር ግን ጻድቅ ነው አሜን እስኪ አሜን ትላላችሁ በኢትዮጵያ ውስጥ አላቃዎቹ ገዳዮች ናቸው ናቢያቶቹ ቅሌታሞች ናቸው ውሸታሞች ሌባሞች ናቸው እግዚአብሔር ግን ጻድቅ ነው አሜን እግዚአብሔር ምንድነው ጻድቅ እግዚአብሔር ምንድነው ጻድቅ ሳሁን ውሸታም ቢሆን እግዚአብሔር ምንድነው ጻድቅ ነው ማምነው ይሄ ቃል ነው የመጣልኝ ግፍ ሰርቷል እግዚአብሔር በውስጧ ግን ጻድቅ ነው ክፉንም አያድርግም ፍርዱን በማለዳው ወደ ብርሃን ያወጣል አሜን እናወሩት ተጣፋለች እንዳሉ ለናልቅ ነው እንዳሉ እግዚአብሔር ክፉን አያድርግም ፍርድንም እንደ ማለዳ ብርሃን ያወጣል አሜን እስኪ አሜን እውነት እውነት እላለሁ እግዚአብሔር የዚችን ምድር ፍርድ እንደ ማለዳ ያወጣል አሜን ሃሌሉያ እንዴ ያለ ይቀጥላል እኔ እስከዛ አለድም ስለማአትና ስለሚፈስ ሊሆን ስላለው ከተናገረ በኋላ እግዚአብሔር ናቢያቶች በቃ በቃላቸው ብሎ ካለ በኋላ እግዚአብሔር ከታች ገብተው ጻድቅነቱ ሲያሳይ ነው የምንመለከተው አሜን ይሄን ካለ በኋላ ቁጥር 14 ጀምሮ ላንብብ የጽዮን ልጅ ወይ ዘምሪ ዘምር ባልስቲ እግዚአብሔር ይባርክ በቃ ትክክል አንተ ዛሬ ታልከን አይመጣ አው ዘምር ባልስቲ የእስራኤል ልጅ ወይ ምን ባይ ዘምሪ ኢየሩሳሌም ወይ እልል በል ምን በል እስቲ በል ሞክሩ እስቲ እስቲ ሞክሩ የኢየሩሳሌም ልጅ ወይ በፍጹም ልብሽ ሐሴት አድርግ በተከፈለ ልብ አይደለም በፍጹም ልብ የታወጀ ሞት ያለ የሚያስፈራ ቡጥጫ ያለ ገዳይ አፈጦ ያለ በፍጹም ልብ ሐሴት አድርግ ለምን ምን ታገኝተው ምኑ ነው ብለህ ብትል አንድልና እግዚአብሔር ፍርድሽን አስወግዷል ቁጥር 15 እግዚአብሔር ምንሽን አስወግዷል ፍርድሽን አስወግዷል በአዲሱ መደበኛ ትርጉም ላይ ለቅጤው ለቅጣት የታወሰነብሽን ውሳኔ እግዚአብሔር ሽሯል ይላል እግዚአብሔር ምን አድርጓል ሽሯል አትጠራጠሩ እመኑኝ እየነገርኳቸው ነው በዚች ምድር ላይ የተወሰዱ ፍርዶች በሙሉ ተሽሯል አሜን ወለ አሜሪካን ባል ወደ ግብጽ ባል ወደ ሱዳን እብን ግብጽን ናገታያል እግዚአብሔር በመራድ ሲያንቀጠቀጥ እግዚአብሔር በነገርጓት ሲያንቀጠቀጥ አይደለም አሜሪካንን ታያለህ ታያለህ ናገ የተመከባትን የተመከችን እግዚአብሔር ሲያስቆላቆል ክብራንቱ ለጌታ ክብራንቱ ታያላችሁ ለምን ብላችሁ ብትሉ እሱ እኔ መልስ የለኝም እግዚአብሔር ግን ፍርድን አስወግዳለሁ ብሏል የተፈረደባት ሃሌሉያ ከበቧት ሊውጣ ተነሱ በጥርሳቸው ውስጥ ሊያስገቧት ጥርሳቸውን አገጥተው አወጡ ለምን ብትል እግዚአብሔር የመጨረሻ ምራፍ ስላመጣ ምራፍ የመጨረሻ ነው ባለስቲ ዛሬ የክብር ቀኔ ነው እግዚአብሔር የተናገረን ያለ ፍርድህን አስወግጃለሁ ለቅጣት የተላለፈበት ውሳኔ ተወግዷል አሜን አመን ትላላችሁ እናንተ ትደነቃላችሁ ምን ነው ሲባል ሰማው ዜና ሲያወሩ ብዙም ለአካባቢ ጆሮዬን አልሰጥም ለዜናም ለግርግር ጆሮዬን አልሰጥም እኔ ክብር ለጌታ ይሁን ጆሮዬን አልሰጥም ሃሌሉያ አማመን ከማን እንደሆነ ስለማቅ እኔ ጆሮዬን አልሰጥም ዜናንም አላየም ይሄ ምንድነው ብትሉም አልገባም ማንም ሊከሰኝ አይችልም ምርጫ ነው ስትልም አልገባም ካርድም አልወሰድኩም በተጨማለቀ ደም ውስጥ ለምንድን ነው ጀን የሚከተው አልወስድ መፍቴ ነው ይሄ የኔ መፍቴ እስኪ አሜን አሜን የማምራት አለማምራት መፍቴ ነው አምኖረው ነው የሚናገር ሃሌሉያ አምኖረው ነው የሚናገር አማድርጎ ነው የሚናገር እግዚአብሔር በዙፋኑ ላይ ተቀምጦ ሲፈስስል አይቻለሁ
የምድር ነገስታት ገዢ የሆነ እግዚአብሔር ሲነሳ አይቻለሁ። ስለዚህ በተጨማለቀው ስለምን እጄን ከታለሁ? እንደ ጻድቅ እጄን ይዛለሁ። ግን እግዚአብሔር ፍርድ እናገራለሁ። እግዚአብሔር ፍርድሽ ታውግዷል ብሎ አንሰማም። ግርግርንም አላቅመነ እኔ ማቀው መንበርከክ ነው። እኔ ማቀው መስበክ ነው። እኔ ማቀው መናገር ነው። ሃሌሉያ። ከዚህ ውጭ ሌላ ወሬ የለኝም። ግን ተናገር ብሎ ሲል አይደለም መንግስት አይደለም የመንግስት መንግስት ያለ እናገራለሁ። ተናገረኝ ያለ እሱ ነውና ተናገረም ሆኖ ስለማቅ ተደርጎም ስለማቅ ስሙኝ በደንብ አርጋችሁ ለድንገት ልጆች ጋር እራት የበላው ሳለ አሜሪካን ቪዛ ከለከለች ማቀጣለች ምን አለች አለ እውነታን አልኩ እሷናት ቪዛ ከኛ ጠይቀ ማምጣት ያለበት ታራው ይላል ፕሬስ ጋድ ሃሌሉያ እውነታን ነው እሷናት ቪዛ ጠይቀ ማምጣት ያለበት አው እሷናት ማምጣት ያለበት ቪዛ ልትሰጠን አይገባም ቪዛ ጠያቂ እሷናት እንጂ እሷናት እንጂ የነቀላት ነው ለኢትዮጵያ ወርቋን ልፈነዳ ነው አመን ትላላችሁ አይን ያላየው ልፈነዳ ነው ጆሮ ያልሰማ ልፈነዳ ነው ቪዛ ጠያቂ አሜሪካ ናት እንጂ ኢትዮጵያ አይደለች አያለ ሃሌሉያ አልኩኝ ክብር ለጌታ ይሁን ከኔ ጋር ያለ ሰው አይ አፖስትል እኮ ከባድ ነው አለ ምን ነው ከባድ እንዴ ከባድ ደመና ነው ወደ ላይ መርከብቷን ተሸክመ ይወስደው ሁኔታዎች ከባድ ሲሆን እግዚአብሔር ከባድ ነገር ያመጣል አሜን ይወላጭ አስጨናቂ ነገር ሲሆን ኃያላን ሊወለድ ነው አሜን የሚከብድ ነገር ሲመጣ ከባድ ነገር ሊሆንልን ነው አሜን አመስግን በኢየሱስ ስም አመስግኑን በጌታ በኢየሱስ ስም ሊመጣ ነው እሺ አልኩ ደግሞ መጣ ግብጽ ወደ ጅቡቲ ገባች በዲፕሎማቲክ ዙሪያውን የከበበች ነው ኢትዮጵያ ልትዋጥ ነው ልትዋጥ ነው ሃሌሉያ ማዋጥን ይወጣታል ግን ፈንድታ ተወጣለች አራመን በሉኝ ማዋጥን ይውጡኛል በሉ እስቲ አፈንድቼ ወጣለሁ በቃ አለቀ እግዚአብሔር አተመ አመስግን ብሎኛል እግዚአብሔር እኔ አመሰግናለሁ የራሳችሁ ጉዳይ እኔ አመሰግናለሁ እናንተ ዘላለም ንሳገሩ እናንተ ዘላለም አልቅሱ እኔ አመሰግናለሁ አልቅሱ ሂዱ ተሰብስባችሁ እንደ ልማዳችሁ አልቅሱ እግዚአብሔር አመስግን ብሎኛል አልቅሰ ማቼ ክርስቶስን አመጣ እግዚአብሔር በወደደው ከፍቅሩ ትልቅነት የተነሳ ልጁን ላከልኝ እንጂ የልጁን ደም ለምንድነው ማቃልለው አመስግን ብሎኛል አመሰግናለሁ አመሰግናለሁ ሰይጣን አፈሪ ነው አመሰግናለሁ በቃ አመሰግናለሁ ምንም ንሳም ገባበት ነገር የለም ክርስቶስ ታክልለው ጫርሶታል ያለም በቃ አመሰግናለሁ በቃ አመሰግናለሁ አመሰግናለሁ አለቀ በቃ እኔ አመሰግናለሁ አሜን እሄ ሙለከታይ መፍቴ ነው አመሰግናለሁ አሜን አመስግን ለሀገሪ አለ ለሀገሪ አመስግን ለምትኖርባት ሀገር አመስግናለሁ አራመን ትላላችሁ በቃ እኔ አመሰግናለሁ ጣላቶች አፈር ይልሳል አሜን አላነበባችሁ ኢሳይያስ ሲተነብይ እ ግብጽና ሊቢያ ይሰግዳሉ እስኪ አሜን ግብጽና ሊቢያ ይሰግዳሉ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ጣላቶቿ አፈር ይልሳሉ አላነባባችሁም አንብቡ እንጂ ኢሳይያስ 19 አንብቡ እንጂ እንዴ አራመን በሉ አራመን ኢሳይያስ እኮ የኢትዮጵያ ነቢ አይደለም የአይሁድ ነቢ ነው ስለ ኢትዮጵያ ምን ገደውት ነው እግዚአብሔር አስጠንቆት እንጂ አራመን በሉልኝ አስጠንቆት ነው እግዚአብሔር ይኸው እግዚአብሔር ከዚህ ምሽት ጀምሮ በሃያላን ላይ ይወርዳል አሜን እግዚአብሔር ስለ ምድሪ ስለ አንተ በሃያላን ላይ ይወርዳል አሜን ስለ ኢትዮጵያ እግዚአብሔር በሃያላኖች ላይ ይወርዳል አሜን እስቲ እግዚአብሔር በሉ እስቲ ስለኔና ስለ ምድሬ በሃያላን ላይ ይወርዳል አመስግን ብሎኛልና አዎ እኔ አመሰግናለሁ እግዚአብሔር የመብረቅን ድንጋይ ይልካል አሜን ትላለ ወይ እሚማኩባቸው ትምክታቸውን እግዚአብሔር በበረዶ ድንጋይ ያገኛል አራመን በሉልኝ በኢየሱስ ስም አራመን በሉልኝ ኦኬ በከዚህ ምሽት በኋላ ዜና ታቀይሮ ነገ ተሰማል አሜን አይደለም ማቀጥላ አይደለም
ያ ማን ነው አሉ አንድ ይሄ ሀብት ያሳበጠ ሰውዬ የአሜሪካን ፕሬዝዳንት ባልፈው ያ ባልፈው ላቀው ይደው ስሙ ራሱ ግራ ነው የሚያገባኝ ትሪምፕ ነው ትራምፕ አዎ ትሪምፓ የሚባል ምግብ ነበር ድሮ ይሄ አንጀት ምናምን ትሪምፓ ሀብት ያሳበጠ ሰው በቃ እንደፈቀዱ ነው ምን ነው አያችሁ ግን ኢትዮጵያን ልትመታ ትችላላችሁ አለ እሷንም ሰማውና እዚህ መጥቼ አወራው ክብር ለጌታ ይሁን አ ኢትዮጵያ አልተዋረደችም እሱ ተዋረደ አራን አመን በሉልኝ ስሙኝ እባካችሁ ኢትዮጵያውያን አንድ ነገር ወቁ በየትኛውም ዘመን ከጥንቱም ጀምሮ ኢትዮጵያን ያልተገዳደረ መንግስታት አልነበረም የእስራኤል መንግስት ተገዳድሯታል አሳ እስራኤልን በሚገዛበት ጊዜ ኢትዮጵያን ከምድር ገጽታል ያጣፋ ተገዳድሯታል ሊባን ኢትዮጵያ ረጃጅም ቁመት ረጃጅም አርበደበዳቸው እስኪ አሜን እስራኤል ራሷ ተቀጣለች በኋላ ግን ኢትዮጵያውያን ታዳጊ ነው የሆነው እና በመልክ እስራኤልን ታዳጊ ነው የሆነው እግዚአብሔር ለሰራው ሥራ ታማኝ ነው አሜን ትላላችሁ ወይ ስለዚህ እናንተ ኢትዮጵያውያን በደንብ እርጋችሁ ስሙኝ እግዚአብሔር አመስግኑኝ ይላችኋል አሜን ከክብራቸው ጋር ክብራቸው ማይካፈሉ ሰዎች እጆቻቸውን ያንሱ እጆቻቸውን ደቆመ ይቀራል እስኪ አመን ትላላችሁ እስኪ አመን ትላላችሁ አሜን ባለም ዙሪያ ለኢትዮጵያ ነጭ አሜሪካም እጇን በኢትዮጵያ ላይ ታንሳ ይላሉ እኔ እጇን ታንሳ አላልኩም እጇ ይቆረጥ ነው ያልኩኝ ይቆረጥ አው ይቆረጥ በቃ በቃ እኔ ላለው እርገም ስል እረግማለሁ ምክንያቱም እግዚአብሔር መንፈስ ነው አንደበት ነው የሚጠቅም ማን ዘርጋ ብሎ ዘረጋ ማን በኢትዮጵያ ላይ ዘርግተው በህይወት ሲኖር ታየ ታሪክ የታለ የቱ መጽሐፍ ተነበበ የቱ ታሪክ ተነበበ እግዚአብሔር ይመስገን አሜን እግዚአብሔር ምን አለ ፍርድሽን አሶብጃል አሜን ፍርዳ ተወግዷል አሜን ይሄን ያን ሁሉ ጣላት የጫፈሩባት ፍርድ ነበር ሃሌሉያ ያመጣችሁ ችግር ነበር ያመጣችሁ ደም መፈሰስ ነበር ያመጣችሁ ግፍ ነበር ስለዚህ ትንሽ እንድትቆናጠጥና መስመር ውስጥ እንድትገባ እግዚአብሔር ቆንጠጥ አደረጋት አሁን ተርበደበዱ ቤት ዘግቶ እኮ ተርበደበዱ ወን ምድረበት ጽግና ብትል አሁን ዘግቶ ስብሰባ ላይ ተርበደበዱ ተርበደበዱ እግዚአብሔር አምላክነቱን ሊያሳያቸው እንጂ አሳልፎ አይሰጣት አሜን በሉልኝ አዎ ሃሌሉያ ፍርድሽን አሶግጃል ሁለተኛ እዛው ላይ ቁጥር 15 ላይ ጣላቶችሽንም ጥያሉ ጣላቶችሽንም ምን ያርጋል እነማን ናቸው ጣላት በጣም ከሚገርማችሁ ከእግዚአብሔር ባህሪ አንድ ነገር ላሳያችሁ እግዚአብሔር ስጥል እንጂ ሲመታ አይታወቅም እግዚአብሔር ስጥል እንጂ ሲመታ አይታወቅም ስለዚህ ነው ሃያላኖች ግራ ያላወቁት በኑኩሌራቸው በመሳሪያቸው በመናቸው እንማታለን ስሉ ገና ሐሳባቸው ከውስጣቸው ከፍልቀ ሐሳብ ክፋትን ሲያስቡ አስቀድመው ይመታቸዋል ሲወርቁ ነው የምታየው ሲመታ አይታይም እስኪ አሜን እግዚአብሔር ሲመታ አይታይም ገብታችኋል ስጥል ነው የምታየው ጃፓን ኑክሌር አመረተዋለች ዓለምን አንቀጣቅጣለች እንዴት እንደመጣት አላወቀ የራሷ የሰራችው ኑክሌር እራሷ ጫዳስ አራጫጭ ብለን ባክ ሰይጣን አፈሪላ አታስተውሱም ወይ እግዚአብሔር ማቼ ስሙን የሚጠራ ህዝብ ያለውን አሳልፎ ለሞት ይሰጣል ፈርዖን አቅም ስለነበረው ጉልበት ስላለው የእስራኤልን በኩር እጨርሳለሁ አለ እጨርሳለሁ ሰይፍና ጎረዴ ያስታጠቃቸውን ይዞ ተነሳ እግዚአብሔር ማቼ በሰይፍና በጎረዴ ሲመታ አይታወቅም እንጂ አትጨነቁ ዝም ብላችሁ ፍየል አርዳችሁ ብሎ ቤት ውስጥ እስኪ አሜን አንተ ብላ አምላክ ጣላትን ይመታል አመስግን ያመሰገናችሁ ብሉ አራሜን በልልኝ ኦቦ ታርደ እያመሰገነ ዝም ብለህ ብላ ባሻነነባት እኔ በዚህ በዛች ምሽት አልፋለሁ እስኪ አመን ትላላችሁ አልፋለሁ አንድ ጥይት ሳይተከስ አንድ መተራየ ሳይተከስ የፍርዖን በኩር ከላይ ከቤተ መንግስት እስከ ታች ወርቆ ታገኛለህ
በማላደስ እነሱ በኩር በኩር በሙሉ ካልገስል ወንቋል ይያው እግዚአብሔር ምስክሬ ነው ተሰማል ያመጸኛ በኩር ተመጣ ናገዘና ተሰማል አሜን በኩር በኩራቸው ይመታል አሜን የሰማውት ነው ማለት እንዴት አላቶች እንደሚመታ አታውቅም እግዚአብሔር ስጥል እንጂ ሲመታ ይታወቅ አሜን በሉልኝ አሜን ሲያድርግ እንጂ በየት በኩል እንደመጣ አታውቅም ስነሳ አይመክርህም በግራ ነኝ በቀኝ ብሎ አይልም እግዚአብሔር ሲቀድም ታያለ ስለ ኢትዮጵያ እግዚአብሔር በሃያላኖች ላይ ይወርዳል ወሪያችሁን ግርግራችሁን አቁሙ በውጭም በውስጥም ያላችሁ ግርግራችሁን አቁሙ በቃ እግዚአብሔር አመስግኑኝ ያለ አመስግኑ በቃ ክብር ለጌታ ይሁን አመስግኑ አመስግኑኝ አዎ እግዚአብሔር በማለዳ ተነስተው እኔም ዜጋ አይደለም ሃሌሉያ ሰው አይደለም እዚቹ ምድር ተወልጃለሁ ነፍሰ ተጨነቅ ነበር ማታ ወሪያቸውን አሜሪካን እንግሊዝ ምን ነው እንደዚህ በሰዓት ላይ የሚያወሩትን ቁጭ እየሰማው የተደረገባት ያለው ዳባየው እግዚአብሔር ሆይ በቃ ቶከን ማለት ነው አመጻችን በፊት ይታገኘ ማለት ነው እንዴት አሳልፈ ለአመጻኛ ተሰጠናል አንተ ብትቀጠን አይሻለንም እያልኩ ተኛው ለትማንጊያ ላይ መጣ የነገታ ተነስና ስለ ምድሬና ስለ ህዝብ አመስግናለኝ ምን አደረክ ምን አይቸስል አይ ፍርዳቸውን አስወግጃለሁ አሜን ምን አድርገ ታላቶቻቸውን ጥያለሁ አሜን ጥይቱ ሳይተከስ አዎ አራመን በለልኛ አዎ ኑክሌሩ ሳይተከስ አዎ ዲ በዚህ ዘመን ፋይፍ ጀነሬሽን የሚባል መሳሪያ ለአምስተኛ ጀነሬሽን የተራቀቀ የተሰራ መሳሪያ ሳይቶከስ አዎ አዎ ጣላቶችን ጥያለሁ አራመን በሉልኝ ያው እግዚአብሔር ምስክሬ ነው ወርቋል አሜን ናገ ተሰማለ ወርቋል አሜን ናገ ታደምጣለ ወርቋል አማገለግለው እግዚአብሔር ጣላቶችህን ጥያለሁ ብሎኝ አሜን ወርቋል እስቲ ወርቋል ባሉ እስቲ አመስግኑ ለምን ጣላቶቻችሁ ስለወደቀ አሜን በሉልኝ ሃሌሉያ ሶስተኛስ ምንድነው እግዚአብሔር ለምንድነው አመስገን የሚለው እንዴ አለ የእስራኤል ቅዱስ እግዚአብሔር እኔ በመካከላችሁ አለ በመካከላችሁ አለው ከእንግዲህ ወዲህ ክፉ ነገር አታዩ ከእንግዲህ ወዲህ ክፉ ነገር አታዩ መልካም ነገር ለማየት ያልጮነ ነው ያልሆነ ነው ያልተነበየ ነው ነገር የለም በጸሎት የመጣ አለ በጸሎት አምጥተናል ሙሴ መጥቶልናል አለ ኤልያስ መጥቶልናል በቃ ያላለን ነገር የለም ክፉ ነገር ላለማየት ደስ የሚል ቃል ለማየት ደስ የሚል ዜና ለማስመት ባሰ እዛም ተጋደል እዛም ተቃጠል እዛም ተዘቅዝቆ ተሰቀል እዛም ታረደ እዛም ተቆፈረ የዛሬ ሳምንት አርብ ጀምሮ ላስተርቀ ዳለሁ በዚህ በፊታችሁ ባለው ወር ባለፈው ወር ገለው በሳት አቃጠሉ ሰዎች በሳት እንጨት በሳት እንደሚቀጠል ነው የነደደው ደርሻለሁ አይቻለሁ ውስጤ ተሰብሮ ተመልሻለሁ እነሱ አቃጠሉ እነዚህ ደግሞ ሲበቀል ሌላ እንዳይሆን እንደ እግዚአብሔር ሰው ማስተረቁ ማግባባቱ ጥሩ ስለሆነ ለዞኑ መንግስታት ይሄን ሐሳብ ሰጥቼ ነበር ክብር ለጌታ ይሁን የርቁ ጊዜ ቅዳሜና እሁድ የፊት በሚቀጥለው ሳምንት ቅዳሜና እሁድ በመዛን ከተማ ይደረጋል ሄዳለሁ ከሽማግሌዎችም አንዱ ነኝ አሜን ስሙ ይባረክ ዘመኑ ሲደርስ ነጭ ጽማ መጣልኝ ሽማግሌ እንደውና አጫጭ ብልኛ አዎ ያለ እድሜ ነጭ አመጣ እስኪ አሜን ይሄ በእድሜ አይደለም የመጣው እንዳስታረቅ ሽማግሌ እንድባል እስኪ አሜን ሃሌሉያ ስራ ሰርቷል ከዚህ በፊትም ሁለቱም ጎሳ አስታርቀናል በሰላም ይኖራሉ እነዚህን በእንችና ሸኮ ለማስታረቅ ሃሌሉያ በዛም ሞክረናል በዛም ሞክረናል በዚህ ክፉ ነገር ላለማየት
በጸሎት አምጥተናል ብለን የምንለው ሰው የሚተክለውን አበባ አብረን ለማትከል የሚያጠጣውን አበባ አብረን ለማጣጣት ብልጽግና የሚለውን አብረን ለመበለጸግ ያልሞከርነው ነገር የለም። ግን ክፉ አልቆመም። እግዚአብሔር ግን እንዲላል ከእንግዲህ ወዲህ ክፉ ነገር ሁሉም ነገር ሊሆን የሚችለው ከእግዚአብሔር አፍ ቃል ሲወጣል። አሜን። ማንም ምድርን በፈቃዱ ሊገዛ አይችልም፣ የእግዚአብሔር ቃል ግን ይገዛታል። አራመን በሉልኝ። አዎ፣ ከሰማይ የመጣ ቃል ይገዛታል። የሰራዊት አምላክ እግዚአብሔር እንዲላል ለምድራችሁ ከእንግዲህ ወዲህ ክፉ ነገር አታዩ። ክፉ ነገር ማየት ልማዳችን ነው። ጧት ወተን ሬሳና ያለ ማታ እንሰማለን። ሰው ተደፈረ፣ ሰው ተዘረፈ፣ እንሰማለን። ክፉ ነገር በየቀኑ ነው የምንሰማው። እኔ ከቤት ወጥቼ እዚህ ስመጣ በመንገድ 3-4 ሰማለሁ። እዚህ ስመጣ ሞባይሌ ተነጠቀ የሚባል ትሰማለህ። እንዲህ ሆነ ሲባል ክፉ ነው፣ ክፉ ነው። መልካምን ቃን ስትጠብቅ ክፉ ይመጣል። እረፍትን ስትፈልግ እረፍት የሚነሳ ነገር ይመጣል። ሰላም ስትፈልግ ሰላም የማይሰጥ ነገር ይመጣል። እንዴት ይቻል? በመንግስት የሚቻል ቢሆን ጥሩ ነበር። ምድርም ያስተዳድረው መንግስት አይደለም እግዚአብሔር። የነገስታት ንጉስ እግዚአብሔር ነው የሚያስተዳድረው። ይሄን ልናምን ይገባል። እስኪ አመን ትላላችሁ? መንግስት በእግዚአብሔር ነው ምድር ሊያስተዳድር የሚችል። የእግዚአብሔር እርዳታ ከሌለ የፈለገው ያወራ አንድ ምዕራፍ መሄድ አይችልም። እራሱም ሰው ነው። ሰው ነው፣ እስትንፋሱ ዛሬ ከሰው ሊሄድ ይችላል። እግዚአብሔር ምድርን ሲመለከት፣ እግዚአብሔር ወደ ምድር ዘንበል ሲል ምድር ታርፋለች። መንግስታቶች በትክክል መምራት ይችላል፣ መግዛት ይችላል። ሃሌሉያ ሃሌሉያ። ኧረ አሜን በሉ። ዘመነ ብልጽግና ህዝቦች፣ የዘመነ ብልጽግና ህዝቦች አሜን በሉ፣ አሜን በሉ። የእግዚአብሔር ራስ ምታት አሁን ያንተ ብልጽግና አይደለም፣ ያንተ መኖር ነው። ህልውናዬ እስኪ አሜን። ህልውናዬ እስኪ አሜን ትላላችሁ? አንተ ያንተ መኖር ህልውናዬ፣ አንተ ካለ ሁሉ አለ። ይመጣል፣ ታዞልሃል፣ ይመጣል። መኖርን ይፈልጋል እግዚአብሔር። ስለዚህ እግዚአብሔር እንዲህ ይልሻል፣ ከእንግዲህ ወደ ክፉ ነገር አታይም ይልሃል። እግዚአብሔር ከእንግዲህ ወደ ክፉ ነገር አታይም አታይም። ሪል እነግራለሁ። እግዚአብሔር በማለዳ ቀስቅሰው ለምትኖርባት ምድርና ለህዝቤ አመስግናለኝ። ለምንድን ነው ማመሰግነው? ይህን ውጥረት ያየ እንዴት ምስጋና ይሆናል? ደሙን ሳታውጇል። እንደ ልማደ ላልቅስ እንጂ ዳራተን ሊለቃ ስነሳ ኖ ሃሌሉያ አመስግን። ለምን? ከእንግዲህ ወዲህ ክፉ ነገር በቃ አመሰግናለሁ። እስቲ አመሰግናለሁ በለዋ፣ በቃ አመሰግናለሁ። ሃሌሉያ። አራተኛ ምን አለ እግዚአብሔር በዚህ ስፍራ ላይ? ስድብ እንደ ሸክም ከብዶብሽ ነበር፣ ከእንግዲህ ወዲህ በአስጨናቂዎችሽ ላይ አመጣብሻለሁ ይላል። ስድብህን ከምድር ገጽታ ያስወግዳል፣ ያስወግዳል። በሕያው እግዚአብሔር ፊት ቁሜ ነው የምናገረው፣ ቁሜ ነው የምናገረው። ምላሴ ትናገ የለው፣ ምላሴ ስር የለው። የምላሴ ትናጋ የሚቆጣጠር እግዚአብሔር ነው። የምላሴን ደም ስሬን የሚቆጣጠር እግዚአብሔር ነው። እሱ የተናገረኝን ነው የሚላችሁ። ከእንግዲህ ወዲህ ስድባችሁ በዓለም ዙሪያ ይወገዳል፣ ይወገዳል። እናንተም እንደ ሰው ዋጋ ይሰጣቸዋል። አሜን። ኢትዮጵያም ዋጋ ይኖራቸዋል። አሜን። በሄዱበት ሁሉ ዋጋ ይኖራቸዋል። አሜን። አምላክ እንዳላቸው፣ ተበሺ እንዳላቸው፣ ተከላካይ እንዳላቸው፣ አለኝታ እንዳላቸው የዓለም መንግስታት ሁሉ ያውቁታል። አሜን። ታያላችሁ፣ ትሰማላችሁ። አሜን። የዓለም መንግስታት ሁሉ ኢትዮጵያ አለኝታ እንዳላት ያውቃሉ፣ አጋሽ እንዳላት ያውቃሉ፣ ያውቃሉ። እግዚአብሔር ከእንግዲህ ወዲህ ክፉ ነገር አታይም። እስቲ በጎናችሁ ያለ ሰው በመሰረቱ አንዳንዴ እንደነዝዛለን፣ ድንዛዜ ውስጥ ከገባ ትውልድ ከባድ ነው። እግዚአብሔር እንዲህ ያለ ነው በለው እስቲ። ከእንግዲህ ወዲህ ክፉ ነገር አታይም በለው እስቲ። ትላንትና አይተህ ብትሆን በለው እስቲ። ቅድም ማለዳ አይተህ ብትሆን ይላል። ከዚህ ምሽት በኋላ ክፉ ነገር አታይም። እየተናገረ ያለው የሰራዊት ጌታ እግዚአብሔር ነው። ድምፁን እመን በልስ። ምክንያቱም ነገሮችን የሚያስገድድ የእግዚአብሔር ድምፅ ነው። ማዕበሉን ጸጥ ያደርገው የጌታ ድምፅ አይደለም? አይደለም ወይ? ገሰጸው። ልክ ከጌታ ድምፅ ሲወጣ ጸጥ አለ፣ ረጨ። አሁን የምትሰማው ድምፅ ሁኔታዎችን ይቆጣጠራል።
ሃሌሉያ የምድር ነገስታትን ይቆጣጥራል አፈጣው የሚመጣው የዘንዶን ኃይል አፉን ይመቷል አሜን ዛሬ የሚሰማው ድምጽ ባለስቲ ሁኔታዎችን ይቆጣጥራል የነገስታትን ጉልበት ያመረከካል ባለስቲ ሃሌሉያ አራሜን በሉልኝ እንደ ክርስቲያን ይሄን ምኑ ነገሮችን ሊቆጣጥራላችሁ የሚችለው የናንተ አቅም አይደለም እምትሰሙት የእግዚአብሔር ድምጽ ነው በኢትዮጵያ ምድር ላይ በህይወት እንድትኖርና እንድትከናውን እስከዚህ ቀን እንድትኖር ያደረገው እግዚአብሔር ባንድም በሌላ ወደዚህ ከተማ የሚልከው ድምጽ ነው እንጂ እንደምታልፈው መንገድ ቢሆን በህይወት ባልኖር ነበር ባለቀን ነበር ባልተን ባላደረን ነበር ስሙ ለዘላለም የተባረከው የእግዚአብሔር ድምጽ ሁኔታዎችን ይቆጣጥራል የቃደስን ምድረ በዳ ያናውጣል የመጣውን የጦር ኃይል ይመታል አሜን ሃሌሉያ አያችሁ ይህን ዜማ እናገራለሁ ጆሮአችሁን ክፈቱ ከጆሮአችሁ አታውጡ ይሄን ድምጽ ሁለት መንግስታት ተስማምተው የጦር ልምምድ ያደርጉ ነው ግብጽና ሱዳን ኃይለኛ የጦር ልምምድ ይሄ ፎር ጀነሬሽን መሳሪያዎች መጣው የተለማመዱ ነው ሚሳይሎች እንደ ተለማመዱ ውጊያውን ጀምሩ ደግሞ ሁለቱ ናቸው ሳምታን አሜን ሳምታ ለምን በላ ማና ማን ግብጽና ሱዳን ናቸው ደግሞ እንደሚፈጅ እግዚአብሔር ሲያፋጭ ያየው ነው እባክህ ስማ ኢትዮጵያውያን እግዚአብሔር ሁለቱን ሲያፋጭ የሰማው እንደ ተለማመዱ ሁለቱ ይፈጫሉ አራመን በሉልኝ ሁለቱ ይፈጫሉ ሁለቱ በጋራ ኢትዮጵያ ምትባል ምድር ለማጥፋት ጨምሮ ደግሞ ጁቢቲ ጋርም ዲፕሎማቲክ ተጀምሮ ላድርገው ሶስቱም የምስራቅ አፍሪካ በማዕከሉ ሊያጫፍልቅ አሁን ጦርነቱን ሱዳንና ግብጽ እስኪ አሜን ሲፈጩታል ምክንያት አይታወቅም ጦርነቱ ድል ልክ ፍልስጤምና እስራኤል እስኪ አሜን ትላላችሁ ሰሞን እንደተከሳከሱ ይህ በተለማመዱ መሳሪያ ይከሳከሳል እስኪ አሜን ትላላችሁ መጽሐፍ እንዲላል ጉርጋድ የሚቆፍር ምን ይሆናል ይወርቅበታል ቅጥር የሚያፈርስ በእባብ ይነድፋል ሃሌሉያ ክፉ ነገር አታይ አላይም በሉስቲ ክፉ ነገር አልሰማም በሉስቲ ከዚህ ምሽት በኋላ ክፉ ነገር አልሰማም እግዚአብሔር ያለኝ ብቻ ነው የምሰማው በሉስቲ አምስተኛና የመጨረሻ ባፈርሽባት ምድር ሁለት ጥፍ ክብር እመልሳለሁ አሜን ኢትዮጵያ ባፈረችበት አንገት በደፋችበት ግራ በተገባችበት በተበጣጠሰችበት ስፍራ ሁለት ጥፍ አሜን ሁለት ጥፍ ክብር ይመጣል አሜን ሁናተንም ላችሁ ሁለት ጥፍ ክብር ይመጣል አሜን ሁለት ጥፍ ነው ምላችሁ ሁለት ጥፍ ክብር ይመጣል አሜን አመን ትላላችሁ ባፈራችሁበት ምድር ሁለት ጥፍ ክብር ይመጣል አሜን እግዚአብሔር አመስግናለኝ ምን አለ እግዚአብሔር አመስግናል ስለምን ስለምድሪ ስለህዝቢ አመስግናል አመስግን እስቲ በጎን ያለው ሰው አመስግን በል እግዚአብሔር በል እስቲ ፍርድህን አስወግዷል እግዚአብሔር በል እስቲ ጣላቶችን ጥሎልሃል እግዚአብሔር በል እስቲ ከእንግዲህ ወዲህ ክፉ ነገር አታይም ብሏል እግዚአብሔር በል እስቲ ስድብህን ከምድር ገጽ አጠፋለሁ ብሏል እግዚአብሔር በል እስቲ ከእንግዲህ ወዲህ ማፈርክ በስፍራ ሁለት ተጽፍ ክብር ይሆናል ክብር አንተ ለጌታ ማልክት ነው ዛሬ አልሰበኩም ማልክት ነው ተናገርኩ ያለው ማን አስተውሎ እንደሰማ ባላውቅም ያህያላን ጡጫ እንደ አመድ ይበናል አሜን እንደ አመድ ነው የሚበናው አሜን ሃሌሉያ ታያላችሁ ናጌ እችን ምድር በኩራን ለመምታት የተነሱ በኩራቸ ወርቆን አገት ሰማላችሁ አሜን ሊያጣፋት በልዩ መሳሪያ ምን ለማመዱ እርስ በርስ ደሞ ውጊያውን ይጀምሩታል ሃሌሉያ አይ አንተ በቃ ከማቃናቷ የፈታች ምን ያለችን እንደው ሊመታ ነው አባይ ሊመታ ነው ምናምን አዎ ግብጽ በመሳሪያ አባይ ላይ ይሞክራል እግዚአብሔር በማብረቅ አዋሳና ማን የሚባለው ግድብ ላይ ይወርዳል አሜን አንአውቃለሁ እግዚአብሔር እኔ እግዚአብሔርን ስለማውቅ ነው
እግዚአብሔር በሃያላኖች ላይ ስለናንተ ይወርዳል። አሜን። ቁመን ጸል። ሃሌሉያ። ሃሌሉያ። ክብር ለጌታ ይሁን። አሜን። ዛሬ ሚሰጀር ነኝ እኔ። ዛሬ ሃሌሉያ። ሊፈውስ ታምራት ላድርግ አይደለም። የናገ ምራፋቸው በእግዚአብሔር ዘንድ እንዳለቀ ላውራላችሁ ነው። አሜን። አመን ትላላችሁ? አሜን። ምራፋቸው የምባ ምራፋቸው ተዘክተው እግዚአብሔር የክብር ምራፍ አምጥቶላችኋል። አሜን። እስኪ አመን ትላላችሁ? አሜን። እስቲ እጃችሁን ከፍ አድርጉና ዛሬ ምሽት ባለ እስቲ ዛሬ ምሽት የክብር ምራፌ በእግዚአብሔር ተጀምሮልኛል። ከእንግዲህ ወዲህ ይበሉ እስቲ ፈጽመው ሌላ ነገር አልሰማም። አምላኬ ያለኝ እንዲሁ ነው የሚሆነው በለስቲ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ነው። ክብር አንተ ለጌታ አመን ፍጹም። ሃሌሉያ። ኢየሱስ